Ce? Ce? በሚገርም ሁኔታ ይሄ ልዩ የሆኑ በጎች ናቸው። ልዩ በቃ በጣም ልዩ የሆኑ በጎች በጣም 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 እነዚህ መግዛት ለምትፈልጉ ሀገሮች እነዚህ መግዛት ለምትፈልጉ ለየትኛውም ሀገር ይሰጣሉ። እያያችሁ ነው። ይሄ ወደ ሳዑዲ አረቢያ ነው የሚጫነው። ወደ ሳዑዲ አረቢያ ነው ወደ ሳዑዲ አረቢያ ነው የሚጫነው ማለት ነው። ወደ ሳዑዲ በጣም በሚገርም ሁኔታ በቃ ኢትዮጵያ ነው የሚጫነው ማለት ነው። ወደ ሳዑዲ አረቢያ ነው።